سلام لنانتي هون اللاتشو ودي اكزيابهير بيت سبوچ اندمنا اللاتشو سلام لنانتي هون مالتن ودالو يه كجيساس تيبي توبيا كمنغستون جيل عالمان كف بيتا كريسيان يه ميت تلالف ماستاوكيا پروغرامات چننو ودي اكزيابهير بيت سبوچ اكزيابهير اندتا ناگرو وقالو كبرهن آسايين بميلو تنبيتاوي ملكت انهو اكزيابهير تناگرن بيكاتي تاسرازت اين هزبون እግዚአብሔር አምላክ በጠራው መሰረት ድንቅና ተአምራትን አድርጎ ሁላችንም እስኪደንቀን ሁላችንም እስኪገርመን ሁላችንም በእውነቱ እጅባፍ እስክንጭን ድረስ እጅግ ብዙዎች ተፈወሱ እጅግ ብዙዎች ነጻ ወጡ እጅግ ብዙዎች የሚያስደንቅ ቅስፈታዊ የሆነ እዛው የሚታይ በመርመራ የሚረጋገጥ እጅግ አስደናቂ ጉብኝት ሆነ የነበራችሁ ሰዎች በእለቱ ይህን ፕሮግራም ታስተውስታላችሁ አሁን ሁለተኛው እንደገና ተጀመረ የፊታችን እሁድ ከካቲት 19 ጀምሮ ለሰባት ሳምንታት ነው ጌታ መንፈስ ቅዱስ የተናገረን ሁለተኛው ሳምንት የፊታችን እሁድ ነው የካቲት 26 የፊታችን እሁድ ውድ እግዚአብሔር ቤተሰቦች በብዙ አይነት ጥያቄና እንቆቅልሽ ውስጥ ያላችሁ በእውነ እግዚአብሔርን ክብር ማየት ተወዳላችሁ በእውነ እግዚአብሔር ክብር በህይወታችሁ አዲስ ነገር እንዲሰራ ትፈልጋላችሁ የእግዚአብሔር ክብር መገለጫ አንደኛውና ዋንኛው ትልቁ ምዕራፋችን የናዝሬቱ ኢየሱስ ክርስቶስ ነው ጌታ ኢየሱስ ክርስቶስ በህይወታችሁ ድንቅና ተአምራት እንዲሰራ ትፈልጋላችሁ እባካችሁ አሁንም ጋብዛችኋለሁ አሁንም ጠራችኋለሁ በዚች ሰዓት ማስተዋቂያውን አድራሻውን የምትመለከቱ የእግዚአብሔር ቤተሰቦች እግዚአብሔር ለእናንተ እየተናገረ ነው በእለቱ በካቲት 19 ላይ ከሌሊቱ 10 ሰዓት ጀምሮ ህዝብ ይገባ ነበር በእውነት ቦታ እንኳን ጠቦን ነበር ህዝቡ ታዛዥ ነበር ህዝቡ ጉብኝትን ይናፍቅ ነበር ህዝቡ የእግዚአብሔርን ድምጽ ናፍቆ ነበር እጅግ ተደንቀናል እጅግ ተገርመናል እጅግ ተገርመናል በእለቱ የነበሩ ሰዎች ምስክር ናቸው አምሮ በላይ የሆነ እግዚአብሔር እጅ ተገልጧል ሶ ተራው እናንተ ነው ሁለተኛው ሳምንት የካቲት 26 ከማለዳው 12 ሰዓት ጀምሮ በጣም ይገርማችሁ በዚህ ማስተዋቂያ ላይ መናገርም ፈልገው ከማለዳው የጀመረው ፕሮግራም ከሌሊቱ 6 ሰዓት ተኩል ነው ከመድረክ ይወረድኩት በጣም የሚገርም ጊዜ ነበር ምን ያህል ሰዓት እንደሆነ ታውቃላችሁ ያንን ሁሉ ሰዓት ጌታ ለህዝቡ መልስ ይሰጥ ነበር ጌታ ህዝቡን ያጽናና ነበር ጌታ ህዝቡን ይፈውስ ነበር ጌታ ህዝቡን ነጻ ያወጣ ነበር ጌታ ህዝቡን ተመርምረው እንዲመጡ ያደረገ በአካባቢው ያሉ ሆስፒታሎች እየመረመሩ ማረጋገጫቸውን ይዘው እንዲመጡ ያደረግ ነበር it's unbelievable በእውነት ጋብዛችኋለሁ ምናልባት የእናንተ ጊዜ ቢሆን ምናልባት የምትሰሙኝ ሰዎች የእናንተ መልእክት ቢሆን እግዚአብሔር ባንድም በሌላ መንገድም ይናገራል ሰው ግን አያስተውልም የናንተ ጊዜ ቢሆን ጥቅሙ ለናንተ ነው ክብሩ ለእግዚአብሔር ነው በማለዳ በመምጣት ጊዜያችሁንና ቦታችሁን ቶሎ በመያዝ እንድትገለገሉ አደራላለሁ ውድ እግዚአብሔር ቤተሰቦች ባለፈው ሳምንትም የነበራችሁ እግዚአብሔር ያጽናናችሁ ደግሞ እግዚአብሔር የበለጠ ነገር ሊያደርግላችሁ ይወዳልና ማንንም ሰው እንዳይቀር የካቲት 26 ከማለዳው 12 ሰዓት ጀምሮ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን እንገናኛለን እግዚአብሔር ድንቅና ተአምራትን ያደርጋል ወዳችኋለሁ እናንተው ታማኝ ነብይ ኤርሚያስ ሁሴን ከመንግስት ወንጌል ዓለም አቀፍ ቤተክርስቲያን ሰላም ለእናንተ ይሁንላችሁ እግዚአብሔር አብላክ ይባርካችሁ